ሰላም ጤና ይስጥልኝ ክብራትና ክብራን ተመልካቾች እንደምን ቆይታችሁልናል ከሐረሪ ቴሌቪዥን የበቀጥታ ስርጭት ያማርኛ የዜና ወጃችን ካሁን ሳ ጀምሮ ለእናንተ ይደርሳል ከዜናዎቹ ጋር ሲሳይ ዘሪሁን ነኝ አብራችሁን ቆዩ የሐረሪ ክልል ከምስራቅ እዝ ጋር በጸጥታ ጉዳዮች ብቻ ሳይሆን በተለያዩ የልማት ዘርፎችም በጋራ እየሰራ ስለመሆኑ የሐረሪ ክልል ምክትል ርዕሰ መስተዳድር ወይዘሮ ሮዛ ዑመር ተናገሩ በኢፌድሪ መከላከያ ሰራዊት የምስራቅ እዝ ዋና መምሪያ 47ኛ ዓመት የምስረታ በዓሉን በተለያዩ ሁነቶች ያከበረ ይገኛል ፍቃዱ በላይ በኢፌድሪ መከላከያ ሰራዊት የምስራቅ እዝ ዋና መምሪያ የሐረሪ ክልልን ሰላምና ደህንነት ከመስጠበቁን በላይ ከህዝባችን ጋር በመናረጋቸው ልማት እንቅስቃሴዎች ላይ የነቃ ተሳትፎ እያደረገ መሆኑን ተገልጿል። የሐረሪ ክልል ምክትል ርዕሰ መስተዳድር ወይዘሮ ሮዛ ዑመር የሐረሪ ክልል የሰላምና የመቻቻል ምሳሌ ሆኖ ለዘመናት የቀጠለው በቀጠናው ካለው የምስራቅ እዝ ሰራዊት ጋር በጋራ በመስራቱና በህዝባችን ሰላም ወዳድነት መሆኑን ስለምንረዳ ሁሉም የክልላችን ነዋሪ ለመከላከያ ሰራዊት ያለው አክብሮትና ፍቅር የተለየ ነው ብለዋል። የሐረሪ ክልል በሚያደርገው የአንዳንዱ የልማት ስራዎች ላይም የምስራቅ እዝ ከጎናችን ተለይቶን ከመያሉት ምክትል ርዕሰ መስተዳድሯ በቅርቡ የጀመርነውን የኮሪደር ልማትን ለማድረግ ስንነሳ ለበርካታ ዓመታት አይነኬ አይደፈር የነበሩ ካምፖችን ለህዝባችን ልማት ከሆነ የእኛን ፍላጎት ነው በማለት ፕላኑ የፈቀደውን ያህል መሬት ለክልሉ ልማታዊ ስራ እንዲውል ከመፍቀድ ባሻገር ልማቱን ከኛ ጋር እየተመካከሩ እየሰሩ ይገኛሉ ሲሉም ተናግረዋል። የምስራቅ እዝ 47ኛ ዓመት የምስረታ በዓልና የሐረሪ ክልል ህዝብን ለያይቶ ማየት አይቻልም። ምክንያቱም ምስራቅ እዝ ከምስረታው ጀምሮ እስካሁኗ ደቂቃ ድረስ ከሐረሪ ክልል ህዝብ ጋር ችግሩንም እድሉንም ደስታና ሀዘኑንም እንዲሁም መስዋዕትነቱንም ጭምር በጋራ እየተካፈለ የመጣ ስለሆነ ይህ በዓል የምስራቅ እዝ ብቻ ሳይሆን የሐረሪ ክልል ህዝብ በዓል ጭምር ስለሆነ በጋራ እናከብረዋለን ማለታቸውን ከኢፌድሪ መከላከያ ሰራዊት ገጽ ያገኘነው መረጃ ያመለክታል። በክልሉ ሴክተር መስሪያ ቤቶችና ወረዳዎች ጋር የተቀናጀ እንዲሁም የተማከለ አገልግሎት አሰጣጥ ስርዓት እንዲኖር ትኩረት ሰጥቶ እየሰራ መሆኑን የሐረሪ ክልል ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ አስታወቀ። ቢሮው ከተለያዩ ባለድርሻ አካላት ጋር በቅንጅት እየሰራ ስለመሆኑም ማብራሪያ ሰጥቷል። ዘገባው የባልደረባችን ዓለም ገመቹ ነው። ሄኖክ ዘነበ በተከታይነት ያቀርበዋል። የሐረሪ ክልል ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ በክልሉ ሴክተር መስሪያ ቤቶችና ወረዳዎች የተማከለ አገልግሎት አሰጣጥ ስርዓት እንዲኖር በክልልና በወረዳ የመንግስት ተቋማት የሰው ሀብት አስተዳደር ዳይሬክተሮች፣ የሪፎርምና መልካም አስተዳደር ዳይሬክተሮች እንደዚሁም ከወረዳ ምክትል አስተዳዳሪዎች ጋር ውይይት አድርጓል። የክልሉ ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ኃላፊ ወይዘሮ ዚኒት ዩሱፍ በ2017 በጀት ዓመት በሁሉም ወረዳዎችና የክልል ተቋማት የተማከለ ወጥ የሆነ አገልግሎት አሰጣጥ ስርዓት እንዲኖር እየተሰራ ይገኛል ብለዋል። ቀልጣፋ ተገልጋዩን የሚያረካ ፈጣን ምላሽ የሚገኝበት አገልግሎቱን ከማስፋት አገልግሎቱ ፈጣን ምላሽ ካገኘ ደግሞ መልካም አስተዳደር ችግሮቹን የመቅረፍ ነውና አብዛኛውን ጊዜ እንደ ከተማችን እንደ ወረዳዎች ላይ የሚሰጡ አገልግሎቶች የተለያዩ መሆን የነበረበት ጉዳይ ነበርና ከዚህ አኳያ እንደ ፐብሊክ ሰርቪስ እንዳለ ከተማ ላይ ያሉ ወረዳዎች ላይ አገልግሎቶቹን የመለየት ስራ ነው የሰራ ነው። መለየት ብቻ ሳይሆን እነዛን አገልግሎቶች ደግሞ ቡራቡሬ የነበረው ወደ አንድ አገልግሎት ወደ አንድ የማምጣት ስራ ነው የተሰራው። አገልግሎቶቹን የለየንበት አገልግሎቶች መለየት ብቻ ሳይሆን እዛ ካለው ከምክትል አስተዳደር ጋር መልካም አስተዳደር ተጠሪ ጋር ውይይት ያደረግንበትና ወደ አንድ የተማመንበት ሁኔታዎችን ነው ዛሬ የፈ ይህም ከህዝብ ለሚነሱ ጥያቄዎችና ቅሬታዎች አፋጣኝ ምላሽ ለመስጠትና መልካም የሥራ መንፈስን ለመፍጠር ያለመ መሆኑን ተናግሯል። ዘመናዊና ቀልጣፋ አገልግሎት አሰጣጥ ስርዓት እንዲኖር ማሻሻያዎች አስፈላጊ ስለመሆኑም ተናግሯል። ነው ይህም ለምንድን ነው የሚያገለግለን ስንል አንደኛ አገልግሎቶቹን የማወቅ ቡራቡሬ የነበረው አገልግሎቶች ወደ አንድ ይመጣሉ። ወደ አንድ መምጣት ብቻ ሳይሆን አገልጋዩ ምንድነው አገልግሎት የሚሰጠው የሚለውን የሚያውቅበትና ተገልጋዩ ምን አይነት አገልግሎት ነው ማግኘት ያለብኝ የሚለውን ማወቅ ያለበት ደረጃ ላይ ለማሳወቅ ነው። ከዛ በኋላ ተገልጋዩ ሲመጣ ማወቅ ብቻ ሳይሆን በምን ያህል ሰዓት ነው አገልግሎቱን ማግኘት የሚችለው፣ ያስ አገልጋይ ያንን አገልግሎት በዛን ሰዓት ካልሰጠ ምንድን ነው የሚሆነው የሚለውን ያው ከተጠያቂነት ነው አገልግሎቶቹን ማስፈን የምንችለውና ከዚያ አኳያ መተማመን ላይ የደረስንበት ሁኔታዎች አሉ ማለት ነው። እነዚህን አገልግሎቶች አገልግሎቱን መስጠት ብቻ ሆኖ እነዚህን አገልግሎቶች ፈጣን ተደራሽ ለህዝብ ከማድረግ አኳያ ደግሞ ከጊዜው ጋር መራመድም በጣም አስፈላጊ የሆነበት ጊዜ ላይ ነው ያለ ነውና ስለዚህ አገልግሎቶቹን በቴክኖሎጂ የሚደገፉትን በቴክኖሎጂ ለማስደገፍ ነው። የሚዘረጋው አሰራር ተገልጋዩ ሳይንገላታ አስፈላጊውን አገልግሎት እንዲያገኝ የሚያደርግ መሆኑን ኃላፊዋ ተናግሯል። መድረኩ ላይ የተለያዩ ርዕሶች ቀርበውም ውይይት ተደርጎባቸዋል።
የሐረር ከተማን ለነዋሪዎቿ ምቹ የሚያደርገው ጥራት ህብረተሰቡን ሊደግፍ እንደሚገባ የሐረር ከተማ ማዘጋጃ ቤት ስራ አስኪያጅ አቶ ኤልያስ ዮኒስ ተናገሩ። የማዘጋጃ ቤቱ ስራ አስኪያጅ በየዘርፉ የሥራ አዋጆች የጸደቁ አዋጆችን ዙሪያም መግለጫ ሰጥቷል። መግለጫውን ባልደረባችን ሙይዲን ሙክታር ተከታትሎታል። በተከታይነት ይቀርባል። ሐረር ከተማን ለነዋሪዎቿ ምቹ ለማድረግ የክልሉ መንግስት የሚሰራቸውን ስራዎችና እየተወሰዱ ያሉ እርምጃዎችን ህብረተሰቡ ሊደግፍ እንደሚገባ የሐረር ከተማ ማዘጋጃ ቤት ስራ አስኪያጅ አቶ ኤልያስ ዮኒስ ገልጸዋል። ከሰሞኑን የጸደቁ አዋጆችን አስመልክቶ በሰጡት መግለጫ የዓለም አቀፍ ቅርስ በሆነው ጀጎል ውስጥ የሚደረግ ማንኛውም ምድሳት ከባህል ቅርስና ቱሪዝም ቢሮ እና ውጪ ከተካሄዱ 100 ሺህ ብር የሚያስቀጣ መሆኑን ገልጸዋል። ስለዚህ በታሪካዊ የቅርስ ጥበቃ ቦታዎችና ከታሪካዊ ቅርስ ቦታዎች ውጪ በሚገኙ ሌሎች ቦታዎች ውስጥ በህጋዊ የመሬት ይዞታ ላይ አግባብ ካለው አካል የግንባታ ፍቃድ ሳያገኝ ማንኛውንም ግንባታ ማካሄድ እጅግ የተከለከለ ነው ማለት ነው። ገንብቶ ከተገኘ በፕላስቲክ በሸራ በመሳሰሉት የገነባ ሰው የገነባው ይፈርስበትና 15000 ብር ቅጣት ይቀጣል ማለት ነው። በብሉኬት በብረት በድንጋይ በእንጨት በጭቃ በመሳሰሉት ደግሞ ከሰራ እስከ 20000 ብር ቅጣት የሰራውን ማፍረስ እንደተጠበቀ ሆኖ በወንጀልም መጠየቅ እንደተጠበቀ ሆኖ የ20 ሺህ ብር ቅጣት ይቀጣል ማለት ነው። የቁስ መጠን ወይም የዲዛይን ለውጥ ያደረገ እድሳት ፍቃድ በሚጠየቅበት ጊዜ ባለበት መልኩ መንግስት በሰጠው አግባብ ብቻ ነው እድሳት ሊካሄድ የሚገባው ማለት ነው። ይሄንን ሳይጠይቅ ያደረገ ደግሞ እስከ 100 ሺህ ብር። ለምን? እዛ ውስጥ ያሉ ቤቶች ታሪካዊና ቅርስ ናቸው። በፈለግን ጊዜ ዲዛይናቸው መቀየር የምንችለው ስላልሆነ ጥብቅ የሆነ የቅጣት የተደነገገበት ሁኔታ ነው ያለው። እስከ 100 ሺህ ብር ድረስ ቅጣት ያስቀጣል። በተጨማሪም ግንባታ ማካሄድ 20 ሺህ ብር የሚያስቀጣ መሆኑን አቶ ኤልያስ ተናግረዋል። ሁሉም ነዋሪዎች ከመኖሪያቸው 5 ሜትር ርቀት ድረስ ማጽዳት እንዳለባቸው ገልጸው ይህን በማያደርጉ አካላት ላይ 2 ሺህ ብር የሚያስቀጣ ህግ መውጣቱን ገልጸዋል። ደረቅ ቆሻሻ በአግባቡ መወገድ እንዳለበት የገለጹት ኃላፊው በአግባቡ ካልተወገደ እስከ 50 ሺህ ብር ቅጣት ያስከትላል ብለዋል። ሌላው ደረቅ ቆሻሻን ከግቢው አውጥቶ ባልተፈቀደ ቦታ ላይ እንግዲህ በአሁን ጊዜ እንደምናየው ሰው ሁሉ የሰው ልጅ ግቢውን ቤቱን ያጸዳል። ትልቁ ችግራችን ቤታችንን ካጸዳን በኋላ ቆሻሻን ከቤት ውጪ የመበተን አባዜ በጣም አድርጎ ይታያል ከተማችን ላይ ማለት ነው። ስለዚህ ከዚህ አኳያ ሰብስቦ ያላስቀመጠና የመኖሪያ ቤትን ቆሻሻ የበተነ የግለሰብ መኖሪያ ቤት 2000 ብር ይቀጣል ማለት ነው። ስለዚህ ይሄን በመንደነው መናረጋግጠው ማንኛውም ቤት ከግቢው 5 ሜትር ርቀት ድረስ ንጹህ መሆን መቻል አለበት ማለት ነው። የሌላ ሰውም ቆሻሻ ይሁን የራሱ ቆሻሻ እዛ አካባቢ ከተገኘ ከፍተኛ ቅጣት ያስከትልበታል ማለት ነው። ስለዚህ ይሄ ደንብ እጅግ አድርጎ ለመተግበርም ቀላል ስለሆነ ወደ እርምጃ ውስጥ የሚገባበት ሁኔታ ነው ያለው። ሌላ ኢንዱስትሪ አካባቢ የኢንዱስትሪ ቆሻሻ ከሆነና የተዝረከረከ ከሆነ 50 ሺህ ብር ያስቀጣል። የጤና ተቋም ያቆሸሸ ከሆነ ይህ ሆኖ ከተገኘ በአካባቢያቸው ላይም ከተገኘ እስከ 50 ሺህ ብር ቅጣት ያስቀጣል። በአካባቢ ጥበቃ ሕግ መሰረት ደግሞ የወንጀል ጥፋት በመሆኑ ያንን ጤና ተቋም እስከ ማሸግና እውቅናውን እስከ መሰረዝ የሚያስከትል እርምጃ ሊወሰድበት ይችላል ማለት ነው። ባልተፈቀደ ቦታ አፈር፣ ድንጋይ፣ አሸዋና የመሳሰሉትን መድፋት 25000 ብር የሚያስቀጣ መሆኑንም አስገንዝበዋል። የተከለከለ ቦታ ላይ መጸዳዳትን ጨምሮ ሳርና መሰል ነገሮችን በአግባቡ በሸራ ሳይሸፍኑ የሚያሽከረክሩ አካላት እስከ 2000 ብር ቅጣት ያለው መሆኑን ስራ አስኪያጁ ገልጸዋል። በንግድ አካባቢ ቆሻሻ መድፋት 20000 ብር የሚያስቀጣ መሆኑን የገለጹት ኃላፊው በስጋ ቤቶች አካባቢ የስጋ ትርፍራፊዎችን ማከማቸት 5000 ብር የሚያስቀጣ መሆኑን አስረድተዋል። ከመደብሩ ፊት ለፊት የመደብር ጥራጊ በሽያጭ ወቅት የተከሰቱ የእቃ ማሸጊያ፣ የጫት ገራባ፣ ካርቶን ወዘተ ካስቀመጠ 20000 ብር ይቀጣል። ለጽዳት ዘመቻ ተጠርቶ ያልተገኘ 2000 ብር ቅጣት የሚጣልበት መሆኑን የገለጹት አቶ ኤልያስ በተለያዩ ድርጊቶች መንገድ ማጥበብ ተግባርን ያካሄደ 70000 ብር ይቀጣል ብለዋል። በዓላት ሲከበሩ የተከበሩበትን ቦታ በአግባቡ ማጽዳትና የሐዘንም ሆነ ደስታ ክንዋኔዎችን ለሶስት ቀናት ብቻ ቆይታ እንዲኖራቸው መደረጉን ገልጸዋል። ከሶስት ቀን በላይ መንገድ ዘግቶ መቀመጥ ክልክል መሆኑንም ተናግረዋል። መንገድ ላይ የተሽከርካሪ ጥገና ማድረግ 10000 ብር የሚያስቀጣ ሲሆን ባልተፈቀደ ቦታ ማስተዋል
መታወቂያ መለጠፍ 5000 ብር ቅጣት ያለው መሆኑን በህግ ተደንግጓል ብለዋል። በተከለከለ ቦታ የሱስ ተግባራትን ማከናወን መከልከሉንም በመግለጫቸው አብራርተዋል። መጠጥ ቤቶች፣ የቁማርና የፊልም ቤቶች እንዲሁም የምሽት መዝናኛ ቤቶች ከትምህርት ቤት 200 ሜትር መራቅ ያለባቸው መሆኑን ገልጸው የተግባራዊ በማያደርጉ አካላት ላይ ከ10 እስከ 15 ሺህ ብር ቅጣት የሚያስከትል መሆኑን ተናግረዋል። ሌላ እንግዲህ ትምህርት ቤቶች ዜጎች አገር ተረካቢ ዜጎች የምናፈራበት አካባቢዎች ናቸው። እጅግ መጠበቅ መቻል አለባቸው ማለት ነው። እነዚህ ድርጊቶች በትምህርት ቤቶች ዙሪያ 200 ሜትር መጠነ ዙሪያ ወይም ራዲየስ በሚለው ውስጥ ከተደረ ክልክል ናቸው ማለት ነው። አንደኛ ፊልም ወይም ቪዲዮ ቤት ማሳየት ወይም መክፈት በጣም የተከለከለ ነው። 200 ሜትር ራዲየስ ውስጥ በዙሪያው በየትኛውም ዙሪያ በ200 ሜትር ራዲየስ ውስጥ ፊልም ቤት ቪዲዮ ቤት መክፈት የተከለከለ ነው። ይህን ድርጊት ያደረገ እስከ 2000 ብር ይቀጣል። የቀንም ሆነ የሌሊት የጭፈራ ተግባር ማከናወን ጭፈራ ቤት እዛ አካባቢ ዴይ ፓርቲ የሚባል አይነት ነገሮችን ሆም ብሎ ተማሪዎችን ለመሳብ ትምርታቸውን ባጋው እንዳይማሩ ለማድረግ እዛ አካባቢ ላይ ወጣቶችን በእድሜያቸው ለከፋፍቶ እዛ ውስጥ እንዲገቡ ለማድረግ ሆን ተብሎ በዛ አካባቢ ፓሪ ቤት ጭፈራ ቤት ተደርጎ የሚያደርግ ተግባር ያደረገ ሰው እስከ 10000 ብር ቅጣት ይቀጣል። ማንኛውም አይነት የአልኮል መጠጥ መሸጥ ክልክል ነው። እስከ 200 ሜትር ራዲየስ ውስጥ በትምርት ቤቶች ዙሪያ ያሉትም ይነሳሉ ወደፊትም አይሰሩ። ስለዚህ ከትምርት ቤቶች አካባቢ የአልኮል ቤቶች የጭፈራ ቤቶች ራቁ እንላለን። ይሄን አድርጎ ያልተገኘ ማንኛውም አይነት አልኮል መጠጥ መሸጥ ድርጅት ከሆነ 2000 ብር ነው የሚቀጣው። መኖሪያ ቤት ከሆነ በትምርት ቤቶች አቅራቢያ መኖሪያ ቤቶች አሉ፣ በመኖሪያ ቤቶች ውስጥ የሚደረጉ አሉ። መኖሪያ ቤት ከሆነ ደግሞ 1000 ብር ይቀጣል። በትምርት ቤቶች አካባቢ ቁማር ማጫወት ወይም መጫወት ወይም ማጫወት እስከ 15000 ብር። ሁሉንም አይነት በህግ የተከለከሉ ቁማሮችን በትምህርት ቤቶች ዙሪያ 200 ራዲየስ ውስጥ ማጫወት እጅግ የተከለከለ ነው። ከአጫውቶ ከተገኘ 15000 ብር ነው። ራቁት ዳንስ የሚያከናውን ድርጅት ቅድም እንዳልነው ፓሪ ዳንስ ቤት ምናምን የሚያደርግ 10000 ብር ነው። ፔንሲዮን በትምህርት ቤቶች አካባቢ 200 ራዲየስ ውስጥ መክፈት 10000 ብር ድረስ ያስቀጣል። ማሳጅ ቤት መክፈትም 15000 ብር ያስቀጣል ማለት በትምህርት ቤቶች ዙሪያ። እንዲሁም ከቀራው ውጪ የሚከናወኑ ማንኛውም እርድ 15000 ብር የሚያስቀጣ መሆኑን ገልጸዋል። ሁሉም ነዋሪ ይህን በመገንዘብ ተግባራዊ ለማድረግ የበኩሉን ድጋፍ እንዲያደርግም አቶ ኢልያስ ጥሪ አቅርበዋል። የሐረሪ ክልል ደንብ ማስከበር ጽፈት ቤት ኃላፊ አቶ ጀማል አህመድ በበኩላቸው የወጡ ደንቦች የከተማዋን እድገት እንዲፋጠን በማድረግ ለነዋሪም ሆነ ለቱሪስት ምቹና ሳቢ እንድትሆን ለማድረግ እየተሰራ ያለውን ስራ ያግዛልን ብለዋል። ዘመናዊና በስርዓት የምትመራ ከተማ እንድትኖር ደንቦች መውጣታቸው አስፈላጊ ነው ያሉት ኃላፊው ለተፈጻሚነታቸው ሁሉም የበኩሉን ሊወጣ ይገባል ብለዋል። በሀገር መከላከያ ሰራዊት የምስራቅ እዝ ጠቅላይ መምሪያ 47ኛ ዓመት የምስረታ በዓልን ምክንያት በማድረግ በተለያዩ አካባቢዎች የጽዳት ዘመቻ አከናወነም። በዘመቻው የምስራቅ እዝ ከፍተኛ መኮንኖች ሰራዊትን ጨምሮ እንዲሁም የሐረሪ ክልል ፖሊስ ኮሚሽን አመራሮችና አባላት በተጨማሪም የክልሉ የተለያዩ የህብረተሰብ ክፍሎች በዓሉ የሚከበርበት አካባቢ የሐረር ኢማም አህመድ ስታዲየምን በጋራ አጽድተዋል። እኛ የምስራቁ ጮራ የኢትዮጵያ ወታደሮች ነን በሚል መሪ ቃል ከነሐሴ 21 2016 ዓ.ም ጀምሮ እየተከበረ የሚገኘው ይህ 47ኛ ዓመት የምስረታ በዓል ጳጉሜን 2016 ዓ.ም በሐረር ኢማም አህመድ ስታዲየም በታላቅ ድምቀት ፍጻሜውን እንደሚያገኝ ተነግሯል። የምስራቅ እዝ ጠቅላይ መምሪያ መቀመጫውን ሐረር ላይ አድርጎ ከ47 ዓመታት በፊት ነሐሴ 21 ቀን 1969 ዓ.ም ነበር የተመሰረተው ሲል ባልደረባችን ሄኖክ ግርማ መረጃውን ከስፍራው አድርሶናል። ለህፃናት እድገት ክትትል እንዲሁም ምግብ አጠቃቀም አገልግሎት ትኩረት ሊሰጠው እንደሚገባ የሐረሪ ክልል ጤና ጥበቃ ቢሮ አስታወቀ። ቢሮው ለህፃናት እድገት ክትትልና እንዲሁም ምግብ አጠቃቀም አገልግሎት ዙሪያ ለጤና ባለሙያዎች ስልጠናን ሰጥቷል። ዝርዝር አለን።
የሐረሪ ክልል ጤና ቢሮ የህፃናት እድገት ክትትልና ምክር አጠቃላይ አገልግሎት ዙሪያ ለጤና ባለሙያዎች የግንዛቤ ማዳበሪያ ስልጠና ሰጥቷል። በቢሮ የእናቶችና ህፃናት ጤናና ጤና ኤክስቴንሽን ፕሮግራም አስተባባሪ አቶ ያሚናስ አብዲ እንደተናገሩት ለህፃናት እድገት ክትትልና ምክር አጠቃላይ አገልግሎት ዙሪያ በጤና ተቋማት የሚሰጡ አገልግሎቶች ተጠናክረው እንዲቀጥሉ ጊዜውን መሰረት ያደረገ አገልግሎት ለመስጠት ስልጠና እየተሰጠ መሆኑን መናገራቸውን ከቢሮው ይፋዊ የፌስቡክ ገጽ ያገኘነው መረጃ ያመለክታል። በስልጠናው ከሁሉም የወረዳ ጤና ጣቢያዎች የተውጣጡ የጤና ኤክስቴንሽን ባለሙያዎች፣ ኤክስፐርቶች እንዲሁም የእናቶችና ህፃናት ጤና ባለሙያ መሳተፋቸውን ገልጸዋል። በክልሉ ጤና ቢሮ የስነ ምግብ ባለሙያ ወይዘሮ አማላ አህመድ በበኩላቸው በዘርፉ እየተሰሩ ያሉ ስራዎች ለማጠናከር ታስቦ የተዘጋጀ ስልጠና መሆኑን ገልጸው በስልጠናው የተሳተፉ ባለሙያዎች የሚሰጡ አዳዲስ የስራ አቅጣጫዎች ላይ ትኩረት በማድረግ ወደ ስራ መተርጎም ይገባቸዋል ብለዋል። ለሁለት ተከታታይ ቀናት በሰጡት ስልጠና ለህፃናት እድገት ክትትልና ምክር አጠቃላይ አገልግሎትና ሌሎች ርዕሶች ዙሪያ ጽሑፍና የተግባር ስልጠናዎች ተሰጥተዋል። ወደ ሀገር አቀፍ ጉዳያችን አልፈናል ተመልካቾች። ኢትዮጵያ ለአፍሪካ ዘላቂ ጥማት ሽግግርን ለማሳካት ቆርጠኛ ናት ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። በሌላ የሀገር አቀፍ ወሬያችን ደግሞ ኢትዮጵያ ያደረገቻቸው የኢኮኖሚ ማሻሻያዎች ለአልሚዎች አዳዲስ እድሎች መክፈታቸውን የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ አስገነዘቡ። መስጋናው ኃይሉ እነዚህና ሌሎች መሰል ሀገር አቀፍ ወሬዎችን ደግሞ በተከታይነት ያቀርባችኋል። ኢትዮጵያ የአፍሪካ ዘላቂ የክትመት ሽግግር ለማሳካት ቁርጠኛ ናት ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። የአፍሪካ ከተሞች ፎረም የመክፈቻ ንግግር ያደረጉት ምክትል ጠቅላይ ሚኒስትር ኢትዮጵያ የፓን አፍሪካን እሳቤዎች እውን ለማድረግ ለረጅም ዘመን የተግባር ቁርጠኝነቷን አሳይታለች ብለዋል። የነገ የአፍሪካ ክትመትን የተሻለ ለማድረግ የሚመክረውን ጉባኤ ኢትዮጵያ በማስተናገዷ ክብር እንደሚሰማ ጠቅሰው የአፍሪካ ከተሞች ፎረም የአጉራችንን ልማት ወደፊት ለማራመድ የጋራ ቁርጠኝነትን የምናሳይበት ነው ብለውታል። ፎረሙ ስለ አፍሪካ ገት ሐሳቦችን ለመለዋወጥ ዘላቂ አካታችና የበለጸጉ ከተሞች እንዲኖሩ በጋራ ለመስራት ግብ የሚቀመጥበት ወሳኝ መድረክ መሆኑን ተቆሟል። በአጀንዳው 2063 የምንመኛትን የአፍሪካ ክትመት የመፍጠር ራዕይን ለማሳካትና ለችግሮች አጉራዊ መፍትሄ ለማምጣት እንደሚያስችልም አንስተዋል። የኢትዮጵያ ኢኮኖሚ ባለፉት 6 አመታት በፈተና ውስጥ ሆኖም ከአፍሪካ ሀገራት ፈጣን እድገት ማስመዝገቡን የገንዘብ ሚኒስትሩ አህመድ ሸዴ ገለጹ። የኢትዮ ቻይና ከፍተኛ ቢዝነስ ፎረም በቤጂንግ ከተማ እየተካሄደ ይገኛል። በዚህ ወቅትም ሚኒስትሩ ባደረጉት ንግግር ኢትዮጵያ የውጭ ቀጥታ ኢንቨስትመንትን በመሳብ ከምስራቅ አፍሪካ ቀዳሚ መሆኗን አስረድተዋል። ያላት ካፒታል ገበያም የኢኮኖሚ ማሻሻያዎችና ሌሎችም አሁናታዎች ለኢንቨስትመንት ምቹ እንደሚያደርጋትም ገልጸው የግብርና ልማት፣ ቱሪዝም፣ የአምራችና ሌሎችም ዘርፎች አዋጭ መሆናቸውን አብራርተዋል። የኢኖቬሽን ቴክኖሎጂ ሚኒስትሩ ዶክተር በለጠ ሞላ እንደተናገሩት ኢትዮጵያ የዲጂታል ኢኮኖሚን በመገንባት ሂደት ላይ መሆኗን በማሳወቅ ዘርፉም ለአልሚዎች ክፍት መሆኑን አስረድተዋል። በጤናው ዘርፍ ለመሰማራት የሚያስችሉ መሰረተ ልማቶች የተሟሉ መሆናቸውን ያስታወቁት ደግሞ የጤና ሚኒስትሯ ዶክተር መቅደስ ዳባ ናቸው። ኢትዮጵያ ያደረገችውን ኢኮኖሚ ማሻሻያዎች ለአልሚዎች አዳዲስ እድሎችን መክፈታቸውን የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ አስገነዘቡ። በቤጂንግ እየተካሄደ በሚገኘው ኢትዮጵያ ቻይና ከፍተኛ የቢዝነስ ፎረም ላይ ሚኒስትሩ ባደረጉት ንግግር ቻይና የምትከተለውን የጋራ ተጠቃሚነት መርህ ኢትዮጵያ ተረንቃለች ብለዋል። የሁለቱን ሀገራት ስትራቴጂካዊ አጋርነት የበለጠ ለማጠናከር ኢትዮጵያ እንደምትሰራ አረጋግጠው የምትገኝበት ቁልፍ ጂኦፖለቲካል ስፍራም ከማዕድን ሀብትና ካላት የሰው ሀብት አቅም ጋር ተደምሮ ተፈላጊነቷን ከፍ እንደሚያደርገው አብራርተዋል። በሁለቱ አቀፍ ትብብር ኢትዮጵያ ከቻይና ጋር ለመስራት ዝግጁ መሆኗን በመግለጽ ቻይናውያን አልሚዎችን በኢትዮጵያ መዋለ ንዋያቸውን እንዲያፈሱ ጥሪ አቅርበዋል። ካለዚህም የተለያዩ የፖሊሲ ማሻሻዎች መደረጋቸውን አስታውሰው ማሻሻዎቹ ኢንቨስትመንትን የሚያበረታታና የጋራ ተጠቃሚነትን የሚያረጋግጡ መሆናቸውንም አስረድተዋል።
የሰላም እና ጸጥታ ስራዎች በቅርና በተደራጀ መንገድ መስራት ይገባል ሲሉ የማከለይ ኢትዮጵያ ክልል ርዕሰ መስተዳድር አቶ እንዲሻው ጣሳው ገለጹ። ርዕሰ መስተዳድሩ ከዞንና ልዩ ወረዳ አመራሮች እንዲሁም ጸጥታ አካላት ጋር በክልሉ የሰላም እና ጸጥታ ጉዳዮች ዙሪያ እየተወያዩ ነው። በውይይት መድረኩ እንዳሉት ከሆነ በክልሉ የሁሉም የልማት ስራዎች ሳይስተጓጎሉ እንዲከናወኑ ቅድሚያ ለሰላም እና ጸጥታ መስፈን ልዩ ትኩረት በመስጠት እየተሰራ ይገኛል ብለዋል። ቀጣይ ህዝባዊ በዓላትም ያለ ምንም ችግር እንዲከበሩ የክልሉ መዋቅር በቅርና በተደራጀ መንገድ መንቀሳቀስ እንዳለበት አስረድተዋል። የጸጥታ ችግሮች ምልክቶችን ቀድሞ ማጥናት እንደሚገባ ጠቁመው ለዚህም ስኬታማ ክልላዊና ሀገራዊ ሰላም ጸጥታ ነባራዊ ሁኔታዎችን ታሳቢ ማድረግ እንደሚገባም መጠቁማቸውን የክልሉ ኮሚኒኬሽን መረጃ ያመለክታል። የውጭ ዜና። የናይጄሪያን ሰንደቅ ዓላማም የቀረጸው ግለሰብ ከሞተ አንድ ዓመት ቢሆነው ስርዓተ ቀብሩ አለመፈጸሙ ተነገረ። ታይዎ አኪንጓሚ ናይጄሪያ ከቅኝ ግዛት ነጻ ከወጣች በኋላ የተጠቀመችበት ያለውን ሰንደቅ ዓላማም የቀረጸ ሰው ነበረ። ይህን ዘገባ በስፋት አልአይን ይዞት ወጥቷል። በዝርዝር ይዘነዋል። የናይጄሪያ ሰንደቅ ዓላማ የቀረጸው ሰው ህይወቱ ካለፈ አንድ ዓመት ቢሞላው እስካሁን ስርዓተ ቀብሩ አልተፈጸመም። ታይዎ አኪንኩኒሚ ናይጄሪያዊ ሲሆን ሀገሪቱ አሁን ላይ የተጠቀመችበት ያለውን ሰንደቅ ዓላማ ቀለሞችን የቀረጸ ሰው ሲሆን በመላው ሀገሪቱ የታወቀም ነው። ይህ ሰው በተወለደ በ87 ዓመቱ ከአንድ ዓመት በፊት ህይወቱ ያለፈ ሲሆን የሀገሪቱ መንግስት ተገቢውን ክብር በጠበቀ መልኩ በክብር ስርዓተ ቀብሩ እንደሚፈጸምም አሳውቆ ነበር። ይህን ተከትሎም ቤተሰቦቹ የአኪንኩኒሚን አስከሬን በቀን 2000 ኔራ ወይም 1 ዩሮ እየከፈለ ካስቀመጠው አንድ ዓመት እንዳለፋቸው ለቢቢሲ ተናግረዋል። የሟች ልጅ ሆነው አኪንዊሚ አኪንኩኒማ ለቢቢሲ እንዳለው የናይጄሪያ ባህል ሚኒስትር ደውለውልኝ ለአባቱ መንግስታዊ የቀብር ስነስርዓት በኢባንድ ግዛት እንደሚካሄድ ከነገሩት በኋላ ድጋሚ የትኛውም አካል አነጋግሮት እንደማያውቅ ተናግሯል። የናይጄሪያ መንግስት ግን ታይዎ አኪንኩኒሚ በዚህ ሳምንት በኦዮ ግዛት ክብሩን በጠበቀ መልኩ ስርዓተ ቀብሩ እንደሚፈጸም አስታውቋል። ታይዎ አኪንኩኒሚ በ1960 በእንግሊዝ ትምህርት ላይ እያለ ናይጄሪያ አዲስ ሰንደቅ ዓላማ ለመቅረጽ ዓለም አቀፍ ጨረታ ማውጣቷን በጋዜጣ ላይ ካነበበ በኋላ ነበር የተወዳደረው። ናይጄሪያ በግብርና የታደለች ሀገር መሆኗን ለማሳየት አረንጓዴ ቀለም እንዲሁም ነጭ ቀለም የናይጄሪያውያን አንድነትና እኩልነት ለማንጸባረቅ በሚል እንዲሁም ለውድድር እንደላከውም አኪንኩኒሚ በወቅቱ ተናግሮ ነበር። በወቅቱ ከመላው ዓለም ከ3000 በላይ ተወዳዳሪዎች የሰንደቅ ዓላማ መወዳደሪያቸውን አስገብተው ነበር። ቢሆንም የአኪንኩኒሚ አረንጓዴና ነጭ ቀለም ተወዳጅ ሆኖ ተመርጧል። በናይጄሪያ ዘንድ የሰንደቅ ዓላማ ሰው በሚል ስያሜ የተሰጣቸው ሲሆን ሀገሪቱ ከብሪታንያ ቅኝ ግዛት ነጻ የወጣችበትን 50ኛ ዓመት ስታከብር ከምርጥ 50 የሀገሪቱ ዜጎች መካከል አንዱ ሆነው ብሔራዊ ጀግና ተብሎ ተመርጠው ነበር። በመጨረሻም ስፖርት። በፔሩ ሊማ በተካሄደው 20ኛው የዓለም አትሌቲክስ ከ20 ዓመት በታች ሻምፒዮና ሁለተኛ ደረጃን ይዞ ላጠናቀቀው የኢትዮጵያ አትሌቲክስ ልዑካን ቡድን አቀባበል ተደርጓል። በሌላ ዜና ደግሞ እንግሊዛውያኑ ፊል ፎደን፣ ፓልመር እና ኦሊ ዋትኪንስ ከእንግሊዝ ብሔራዊ ቡድን ስብስብ ውጪ ሆነዋል። ለምንና እንዴት የሚሉትን ስፖርታዊ ጉዳዮች ደግሞ በአብስራ ሰግድ። በፔሩ ሊማ በተካሄደው 20ኛው የዓለም አትሌቲክስ ከ20 ዓመት በታች ሻምፒዮን ከዓለም ሁለተኛ በመወላ አጠናቀቁ የኢትዮጵያ አትሌቶች አቀባበል ተደረገ። በዓለም ሻምፒዮና የኢትዮጵያን ሰንደቅ ዓላማ ከፍ በማድረግ ሀገርን አኩርታቸዋል ሲሉ በአቀባበል ስነ ስርዓቱ ላይ የተገኙት የባህልና ስፖርት ሚኒስትር ሻዊት ሻንካ ገለጹ። በፔሩ ሊማ በተካሄደው 20ኛው የዓለም አትሌቲክስ ከ20 ዓመት በታች ሻምፒዮን ከዓለም ሁለተኛ ከአፍሪካ አንደኛ ደረጃን ይዞ ያጠናቀቀው የኢትዮጵያ አትሌቲክስ ልዑካን ቡድን ትናንት ማምሻውን
አዲስ አበባ ገብቷል። በዚህ ወቅትም የባህልና ስፖርት ሚኒስቴር ሻዊት ሻንካ አትሌቶች በፔሩ በተካሄደው የዓለም አትሌቲክስ ሻምፒዮና ባስመዘገበችው ድል ኢትዮጵያ ሰንደቅ ዓላማ ከፍ ብሎ እንዲውለበለብ በማድረግ ሀገርን አኩርታቸዋል ሲሉ ተናግረዋል። ሚኒስቴሯ አትሌቶች እንደ ሁል ጊዜውም በሻምፒዮኑ የኢትዮጵያውያን ሰንደቅ ዓላማ በዓለም በአደባባይ ከፍ በማድረግና ስሟ ደምቆ እንዲጠራ በማድረግ አኩሪ ድል ማስመዝገባቸውን ገልጸዋል። በፔሩ የተገኘውን ድል በሌሎች ዓለም አቀፍ ውድድሮች መድገም እንደሚገባ አመላክተዋል። መንግስት ለአትሌቲክሱ ውጤታማነት የሚያደርገውን ድጋፍ አጠናክሮ እንደሚቀጥልና ሁሌም ከስፖርቱ ጎን እንደሚቆም አስታውቋል። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ረዳት ኮሚሽነር አትሌት ደራርቱ ቱሉ በበኩሏ አትሌቶቹን ካስመዘገባችሁት አመርቂ ድል ኮርተንባቸዋል፣ እንኳን ደስ አላችሁ ብላለች። በሻምፒዮናው በ1500 ሜትር የወርቅና በ5000 ሜትር የብር ሜዳሊያ ያገኘው አትሌት አብዲሳ ፈይሳ በውድድር ወቅት የነበረው ነፋሻማ አየር ፈታኝ ቢሆንም ያንን ተቋቁሞ ውጤት ማምጣት መቻሉን ገልጿል። በ5000 ሜትር የነበሩኝን ክፍተቶች በማረም በ1500 ሜትር ውድድር አሸናፊ መሆን ችያለሁ ሲልም ተናግሯል። በቀጣይ በዓለም አቀፍ ውድድሮች ኢትዮጵያን የማስጠራት ህልም እንዳለውም ጠቅሷል። በ3000 ሜትር መሰናክል የነሐስ ሜዳሊያ ያገኘው አትሌት ኃይሉ አያሌው በመጀመሪያ ዓለም አቀፍ ተሳትፎ ባስመዘገበው መልካም ውጤት ደስተኛ መሆኑን ገልጾ ውድድሩ ጥሩ ልምድ የቀሰምኩበት ነው ብሏል። በቀጣይ ያለብኝን ክፍተቶች በመሙላት በዓለም አቀፍ መድረክ የኢትዮጵያን ስም ለማስጠራትና የተሻለ ውጤት ለማስመዝገብ ጥረት አደርጋለሁ ሲልም ገልጿል። በአትሌቲክስ ልዑካን ቡድኑ ዛሬ የእውቅናና የሽልማት መርሃ ግብር እንደሚካሄድ ኢዜአ ከኢትዮጵያ አትሌቲክስ ፌዴሬሽን ያገኘው መረጃም ያመላክታል። ኢትዮጵያ በፔሩ ሊማ በተካሄደው 20ኛው የዓለም አትሌቲክስ ከ20 ዓመት ሻምፒዮን በስድስት ወርቅ፣ 2 የብርና 2 የነሐስ በድምሩ 10 ሜዳሊያዎችን በማግኘት አሜሪካን ተከትላ ከዓለም ሁለተኛ ደረጃ ከአፍሪካ አንደኛ ደረጃን ይዛ ማጠናቀቋ ይታወቃል። ኢትዮጵያ በሻምፒዮናው የተሳትፎ ታሪኳ ከፍተኛው ደረጃ ይዛ ማጠናቀቅ ችላለች። ፎደን፣ ፓልመር እና ዋትኪንስ ከእንግሊዝ ብሔራዊ ቡድን ስብስብ ውጪ ሆኑ። ፊልድ ፎደን፣ ኮል ፓልመር እና ኦሊ ዋትኪንስ እንደ አውሮፓውያን አቆጣጠር በ2024 የአውሮፓ ሻምፒዮን ፍጻሜ የደረሰው የእንግሊዝ ቡድን አካል ነበሩ። ተጫዋቾቹ የእንግሊዝ ብሔራዊ ቡድን ቀጣይ ላለንበት የኔሽንስ ሊግ ጨዋታ ውጪ መሆናቸው ተረጋግጧል። በቅርቡ የፒኤፍኤ የዓመቱ ምርጥ ተጫዋች ተብሎ የተመረጠው የማንቸስተር ሲቲው የፊት መስመር ተጫዋች ፎዴን በጊዜያዊ የእንግሊዝ አለቃ ሊ ካርሲሊ ጥሪ ቢቀርብለትም በህመም ምክንያት ቡድኑን አልተቀላቀለም። የቼልሲው አጥቂ ፓልመር እና የአስቶን ቪላ አጥቂ ዋትኪንስ ለቡድናቸው ሪፖርት ቢያደርጉም በቡድኑ ውስጥ መካተት አልቻሉም። እንግሊዝ ከሶስት ቀን በኋላ በዌምብሌይ ስታዲየም ፊንላንድ ከማስተናገዷ በፊት ቅዳሜ መስከረም 7 በደብሊን ከአየርላንድ ሪፐብሊክ ጋር ትገናኛለች። በዩሮ 2024 የፍጻሜ ጨዋታ በስፔን ከተሸነፈች በኋላ ጨዋታው የመጀመሪያዎቹ ይሆናል። ጋሬስ ሳውዝጌትን በመተካት ከ21 ዓመት በታች ብሔራዊ ቡድን አሰልጣኝ የነበሩ ካርሲሊ የብሔራዊ ጊዜያዊ ስራ አስኪያጅ ሆነው መሾማቸው ለቀጣዩ የኔሽን ሊግ ጨዋታዎች ቡድኑን ለማጠናከር ለሊል ክፍት ተጫዋቹ ጎምስ፣ ለኒውካስትሉ ተከላካይ ቲኖ ሊቭሬሜንቶ፣ ለኖቲንጋም ፎረስቱ ጊብስ ዋይት እና ለቼልሲው ማዱኬ ጥሪ ተደርጓል። ከእንግሊዝ ኢሮ 2024 ቡድን የተቀነሰው የማንቸስተር ሲቲ ጨዋታ አቀጣጣይ ጃክ ግሬሊሽ እንዲሁም የማንቸስተር ዩናይትድ ተከላካይ ሃሪ ማጉየር፣ ፎደን፣ ፓልመር እና ዋትኪንስ ከእንግሊዝ ቡድን ውጪ የሆኑ ተጫዋቾች ናቸው። ዜናችን አበቃ። ስለተከታተላችሁን እናመሰግናለን። ሲሳይ ዘሪሁን ነበርኩኝ። ጤና ይስጥልኝ።